ጨለማው ተገፎ ወጋገኑ ካድማስ ባሻገር መፈንጠቅ ጀምሯል። ዛሬ እንደ ትላንት አይደለም። ያሽከርካሪዎች ስቀቀን የተሳፋሪዎች እንግልት እንዳለፉት ክረምቶች ታሪክ ሆኗል። ተሽከርካሪዎች ያለ ስጋት ደህንነታቸውና ምቾታቸው ተጠብቆ ወዲህና ወዲያ መተላለፋቸውን ቀጥለዋል። የኢትዮጵያ የክፍያ መንገዶች ኢንተርፕራይዝም በሰላም ወጣችሁ በሰላም ተመለሱ ይላል። በሩን ከፍቶ መልካም ምኞቱን ገልጻል። የፍጥነት መንገዶች ክፍያ መንገዶች ማለት ነው። የመንገድ አገልግሎቱን በማሳለጥ የተቀላጠፈ ዘመናዊ ሰዓት ቆጣቢ አገልግሎት እንዲሰጥና ዜጎች ሁለንተናዊ ልማታቸውን ለማካሄድ ያላቸውን የትራንስፖርት ችግር በማቃለል ከዛም በዘለለ ደግሞ ከሁሉ በላይ ትልቅ ትኩረት የሚሰጠው የፍጥነት መንገድ ዋና ዓላማ ከሚባሉት ውስጥ ደህንነቱ የተጠበቀ እንዲሆን የማድረግ ዓላማን በማጋት ለዚህ አገር ያስፈልጋታል ተብሎ ታቅዶበት በመሰራት ላይ ይገኛል። የሰው ልጅ ከጊዜ ጋር የሩጫ ፉክክር ውስጥ ገብቷል። በዚህ ዘመን ኑሮን ለማሸነፍ ማህበራዊና ኢኮኖሚያዊ ፍላጎቶችን ለማሳካት ብሎም ካሰቡበት ለመድረስ ዘመናዊና ምቹ የመንገድ መሰረተ ልማት ትልቅ ሚና አለው። የክፍያ መንገዶች የተገነባባቸው መንገዶች አቅጣጫዎች ሁላችን እንደምናውቀው የሀገራችን ኢትዮጵያ የወጪና የገቢ የተለያዩ እቃዎችን የምታስገባበትና የምታወጣበት መንገድ ነው። አብዛኛው ወደ ሀገር የምናስገባቸው እቃዎች በወደብ ላይ ትላልቅ ጊዜ የሚወስዱና ከፍተኛ የውጭ ምንዛሬ የሚያስጠይቁበት ሁኔታ ነበር። ይሄ መንገድ ያንን አሳልጦታል ማለት ይቻላል። ኢትዮጵያ የመንገድ መሰረተ ልማቷን ካዘመነችባቸው የመንገድ አውታሮች ውስጥ አንዱ የክፍያ መንገድ ነው። የኢትዮጵያ የክፍያ መንገዶች ኢንተርፕራይዝ በሚኒስትሮች ምክር ቤት አዋጅ ቁጥር 843 ዝባር 2006 ደንብ ቁጥር 310 ዝባር 2006 የተቋቋመ መንግስታዊ የልማት ድርጅት ነው። ኢንተርፕራይዙ መስከረም 4 ቀን 2007 ዓ.ም ምህረት በአዲስ አዳማ የክፍያ መንገድ ወደ ሥራ ገብቷል። ከተቋቋመበት ጊዜ ጀምሮ ያልተቋረጠ አገልግሎት በመስጠት ውጤታማ የሆነ ነው የሚገኘው። መንገዱ በአንድ በኩል ደህንነቱ የተጠበቀ እንዲሆን፣ ትራንስፖርት አገልግሎቱ የተሳለጠ እንዲሆን፣ ገቢው በትክክል እንዲገባ እና ለሚፈለገው ዓላማ እንዲውል ራሱን የቻለ አደረጃጀት ኖሮት የመጠገን የማስተዳደር አጠቃላይ ስራዎችን በውስጡ የያዘና በመንገዱ ዙሪያ የሚሰሩ ስታንዳርዳቸውን የጠበቁ የአገልግሎት መስጫ ጣቢያዎች፣ እንደዚህም የነዳጅ ማደያ፣ ሰዎች ሲደክሟቸው የሚያርፉባቸው፣ አልፎም እንደ መዝናኛ ቦታም ተደርጎ በመገንባት ላይ ይገኛል። እነዚህንም የማስተዳደር ኃላፊነት የኢንተርፕራይዛችን ዓላማ ነው። የአዲስ አዳማ የክፍያ መንገድ 78 ኪሎ ሜትር የሚሸፍን ሲሆን 31 ሜትር ስፋት ያለው ነው። መንገዱ በሁለቱም አቅጣጫ በአንድ ጊዜ 6 ተሽከርካሪዎች እንዲጓዙ የሚያስችል ነው። እያንዳንዱ የመጓጓዣ መስመር 3.75 ሜትር ሲሆን የመንገዱ አካፋይ 3.5 ሜትር ይሸፍናል። የክፍያ መንገዱ በሽቦ የታጠረ በመሆኑ ከእንስሳት እንቅስቃሴ ነፃ ነው። በመንገዱ ግራና ቀኝ የሚገኙ የአካባቢው ነዋሪዎች
የነበራቸው ማህበራዊ መስተጋብር እንዳይቋረጥ ለማስቻል 43 ከመሬት በላይና 34 የመሬት ውስጥ መሸጋገሪያ ድልድዮች ተገንብተውላቸዋል። ለመንገዱ ተጠቃሚዎች አስቸኳይ ጥሪ ምላሽ መስጠት እንዲያስችል 8808 ነጻ የስልክ መስመር ተዘርግቷል። የተለያዩ የጉዞ መልእክቶችን ለማሰራጨት የሚረዱ ኤሌክትሮኒክ ቦርዶችም በየመንገዱ ላይ ተገጥመውለታል። የዘመነ ለማድረግ የቴክኖሎጂ ማስፋፊያ ስራዎች ተጀምረዋል። አንዳንዶቹ በጀመር በግዢ ላይ ያሉ ባጭር ጊዜ ውስጥ አሁን አገልግሎት በሚሰጡት መንገዶች ላይ የተጠናከረ ሙሉ አገልግሎት የመስጠት ስራ ይቀጥላል። አዲስ በሚሰሩትም ላይ አብረው የሚሰሩበት ሁኔታ የሚመቻች ይሆናል ማለት ነው። በአዲስ አዳማ የክፍያ መንገድ ግራና ቀኝ እንዲሁም በመንገዱ አካፋይ የተተከሉት ችግኞች ለመንገዱ ውበት ለመንገደኞች ደግሞ የአይን ማረፊያ ናቸው። ጠቅላይ ሚኒስትራችን የአረንጓዴ አሻራን ካወጁበት ጊዜ ጀምሮ በራሳችን ችግኝ ጣቢያ ያፈላን በራሳችን ባለሙያዎች አረንጓዴ ልማቶች በግራና በቀኝ እንደዚሁም በመንገዱ አካፋዮች ላይ ወደ 200,000 የሚጠጉ ችግኞችን በዚህን ሰዓት ጸድቆልን አገልግሎት በመስጠት ላይ ይገኛሉ። ደንበኞች በጉዞ ወቅት ለሚያጋጥማቸው ማንኛውም ሁኔታ ምላሽ ለመስጠት ዘመናዊ የፓትሮል ተሽከርካሪዎች ከብቁ ባለሙያዎችና ከኦሮሚያ ትራፊክ ፖሊሶች ጋር በመተባበር የ24 ሰዓት ቁጥጥር ያደርጋሉ። የመጀመሪያ ደረጃ ሕክምና አገልግሎት የሚሰጡ ነርሶችና አምቡላንሶችም ለአገልግሎት ፈጣን ናቸው። የተበላሹ አሊያም አደጋ የደረሰባቸው ተሽከርካሪዎችን በሰዓታት ውስጥ በማንሳት ለሌላ አደጋ መንስኤ እንዳይሆኑ በቴክኖሎጂ የተደገፈ ክትትል ይደረጋል። ደህንነቱ የክብር ስማችን ነው የሚል የኛ ሞቶ ነው። ይህን ያልንበት ምክንያት ትልቁ የክፍያ መንገዳችን ህዝባችን ወደዚህ መጥቶ የሚሄደው መንገዱ ቀጥ ያለ ሮጦ በጊዜ የሚፈልገውን ቦታ ለመድረስ መሄዱን ብቻ ሳይሆን ታሳቢ ሊደረግ የሚገባ ብራንዳችንን ሊናደርግ የሚገባ ደህንነቱ የተጠበቀ መንገድ መሆን አለበት ከሚል ስትሮንግ የሆነ ወይም ደግሞ ጠንካራ የቦርድም የተቆጣጣሪ አካላትም ከፓርላማ እስከ ማናጅመንት አባላቱ ድረስ አምነንበትና በትኩረት እየሰራን ያለ ነው የትራፊክ ደህንነት ነው። በየቀኑ ዜጎቻችን ህይወታቸውን የሚገብሩበት አካላቸውን የሚያጡበት ንብረታቸው የሚወድምበት ክስተቶች በየቀኑ ማስተናገድ የተለመደ ሆኗል በእኛ አገር። ይህን ስም ለመለወጥ ተቋሙ በከፍተኛ እንቅስቃሴ ነው እየሰራ የሚገኘው። የኢትዮጵያ የክፍያ መንገዶች ኢንተርፕራይዝ የአገልግሎት አድማሱን በማስፋት ከአዲስ አዳማ የፍጥነት መንገድ ባሻገር በድሬዳዋ ደወሌና በሞጆ ባቱ የፍጥነት መንገዶች ተደራሽነቱን አሳድጓል። ከአዲስ አዳማ ቀጥሎ ወደ ስራ የገባው የድሬዳዋ ደወሌ የክፍያ መንገድ ነው። መንገዱ ተመርቆ ስራ የጀመረው ሰኔ 9 ቀን 2011 ዓ.ም ተመረተ ነበር። ይህ መንገድ ኢትዮጵያን ከጅቡቲ የሚያገናኝ ዋነኛው የኢኮኖሚ መሰረት ሲሆን 220 ኪሎ ሜትር ርዝመትና 7 ሜትር ስፋት አለው። የትራፊክ ፍሰቱን ለማቀላጠፍ በየጣቢያው ያሉ ሰራተኞች ለደንበኞች ቀልጣፋ አገልግሎት ይሰጣሉ። የትራፊክ አይነቱ አብዛኛው መንገዱ የሚያስተናግደው ከ80% በላይ ትላልቅ ተሽከርካሪ ነው። ለአገሩ እንደ ጉሮሮ፣ እንደ ነዳጅ፣ እንደ መብል፣ እንደ ማንኛውም እህሎች ኢትዮጵያ የምታስገባው በዛ በር ነው። የድሬዳዋ ደወሌ የክፍያ መንገድ የአሽከርካሪዎችን ድካምና እንግልት ቀርፎላቸዋል። ከ1981 ጀምሮ እስካሁን ያው በማሽከርካሪነት ነው ያለሁት። ብስታውን ሁሉን ነገር ያው የኖርኩበት ነው።
አብሶ የዚህ መንገድ መጥፎነት እኔ ነኝ ያሳለፍኩት ማለት ይችላል። ከዚህ 40 ኪሎ ሜትር ለመድረስ ማታ በጨለማ ተኝተው ምግብ ማናገኝበት ደረጃ ነበር። አሁን ግን ከዛ ተነስተህ እዚህ 7 ሰዓት ገባለሁ። ናው በብዙ ነገር ጤንነታችንን እኔ ተጠብቆልናል ብዬ ገምታለሁ። ድካማችንንም የነዳጁንም የመኪና ቴክኒክ አንዳንድ ነገር ወጪዎቹን ያላግባብ ምናወጣቸው ድካምም ሰዓትም ይቆጥብልናል በነዳጅም ይቆጥብልናል። የኢትዮጵያ የክፍያ መንገዶች ኢንተርፕራይዝ ከሚያስተዳድራቸው መንገዶች መካከል ሌላው 92 ኪሎ ሜትር የሚሸፍነው የሞጆባቱ የክፍያ መንገድ ነው። ይህ መንገድ በቀጣይ እስከ ሐዋሳ ብሎም እስከ ሞያሌ የሚቀጥልና ኢትዮጵያን ከአፍሪካ ቀንድ ጋር ለማስተሳሰር የሚያስችል የትራንስ ሃይዌይ አካል ነው። የሞጆ ሐዋሳ የክፍያ መንገድ የዚህ የሪጅናል ኢንተግሬሽን የምስራቅ አፍሪካን ሀገራት የሚያገናኝ ዋና የትራንስፖርት ኮሪደር ነው። በዚህ መሰረት የኢትዮጵያ መንግስት ከሞጆ ሐዋሳ ያለውን 201 ኪሎ ሜትር የፍጥነት መንገድ በማሰራት ላይ ነው የሚገኘው። ከዛ ውስጥ የምዕራፍ አንድ የሆነው የሞጆ ባቱ የ92 ኪሎ ሜትር መንገድ ተጠናቆ በመስከረም 10 2014 ለአገልግሎት በቅቷል። የኢትዮጵያ የክፍያ መንገዶች ኢንተርፕራይዝ በቀጣይ የያዛቸውን ዘርፈ ብዙ ቅዶች ለማሳካትም የተለያዩ የማስፋፊያ ስራዎችን እያካሄደ ሲሆን ከነዚህ ውስጥ ዘመናዊ አዳራሽን ጨምሮ የማስፋፊያ ግንባታዎች ተጠቃሽ ናቸው። የክፍያ መንገድን ከሌሎች መንገዶች ለየት የሚያደርጉ አገልግሎቶች አሉት። ከነዚህ ውስጥ አንዱ የመንገድ ላይ ደህንነትን ለመጠበቅ የሚሰራው ስራ ነው። በሁሉም የክፍያ ጣቢያዎች ያሉ አገልግሎቶች በዘመናዊ ቴክኖሎጂ የተደገፉ ናቸው። አራት አይነት ዋና ዋና ሲስተሞች አሉ። አንደኛው እዚህ ጋር ምን መለከተው የቶሊንግ ሲስተም ምን ነው ወይም ሌን ሲስተም ማለት ነው። ልጆቹ ገንዘብ የሚሰበስቡበት ሲስተም ይሄ ሌን ሲስተም ይባላል። ያው እዛ መሄድ ሳያስፈልገን እዚህ ሆነን አሁን እዚህ ጋር እንደምናየው የመውጫ ሁለት ይባላል። ከአዋሳ የመጣ እየወጣ ነው መኪና። እዚህ ጋር ምን እየሰራች እንደሆነ ያሳየናል ማለት ነው። ለምሳሌ ይሄ መኪና ኦቨርታይም ከሆነ እዚህ ላይ ሁለተኛው ሲስተማችን ይሄ ሞኒተሪንግ ሲስተም እንለዋለን ማለት ነው። የቁጥር ሲስተም ነው። እዛ ላይ ለምሳሌ ልጅቱ በነፃ ለማሳለፍ ብትሞክር እዚህ ጋር ይመጣል ኮንፈርሜሽን። እሱ ኮንፈርምስ ካላደረገ ድረስ ምንም አይነት ተሽከርካሪ በነፃ ማለፍ አይችልም ማለት ነው። የክፍያ አሰባሰብ ሂደቱ እጅግ በጣም ዘመናዊ የሆነ ቴክኖሎጂዎችን የቶል ሲስተም ቴክኖሎጂዎች ናቸው የሚባሉት። አንድ አሽከርካሪ የመግቢያ ትኬት ቆርጦ ከመንገዱ እስኪወጣ ድረስ ያለውን እጅግ በጣም ቀልጣፋ በሆነ መንገድ አገልግሎት ያገኛል። የእነዚህ መንገዶች እንቅስቃሴ ሁሌም በደህንነት ካሜራዎች እይታ ውስጥ ነው። እጅግ በጣም ዘመናዊ የሆነ ቴክኖሎጂን በመጠቀም ለደንበኞች ምቹ ቀልጣፋ አገልግሎት በመስጠት ላይ ይገኛል። የደንበኞችን አገልግሎት የተሻለና ቀልጣፋ ለማድረግ ልዩ ልዩ ቴክኖሎጂዎችን ተጠቅሟል። የደንበኞችን ደህንነት ለመጠበቅ የቅኝት ካሜራዎች፣ የትራፊክ መቆጣጠሪያ ቴክኖሎጂ ከተለያዩ የባለድርሻ አካላት ጋር አንድ ላይ በመሆን የደንበኞችን አገልግሎት በጥሩ ሁኔታ በማስጠበቅ አገልግሎት እየሰጠ ይገኛል። የኢትዮጵያ የክፍያ መንገዶች ኢንተርፕራይዝ ከመንገድ ክፍያ በተጨማሪ የማስታወቂያ ቦታዎች የኪራይ አገልግሎት ይሰጣል። ተቋሙ በአዲስ አዳማ፣ በድሬዳዋ ደወሌና በሞጆባቱ የክፍያ መንገዶች በቀን በአማካኝ ከ31100 በላይ ተሽከርካሪዎችን እያስተናገደ ሲሆን ዕለታዊ ገቢው ደግሞ ከ2 ሚሊዮን ብር በላይ ነው። ኢንተርፕራይዙ ሥራ ከጀመረበት ከ2007 ዓ.ም ጀምሮ እስከ 2015 ዓ.ም 9 ወራት ድረስ
ከሰባ ሚሊዮን በላይ ተሽከርካሪዎችን አስተናግዷል። ከሁለት ቢሊዮን 653 ሚሊዮን በላይ ብር ገቢ እንዲሁም ከአንድ ቢሊዮን 585 ሚሊዮን በላይ ብር ትርፍ ማግኘት ችሏል። ለ1159 ዜጎችም ቋሚና ጊዜያዊ የሥራ ዕድል መፍጠር ችሏል። የህዝባችን የመክፈል አቅምን ታሳቢ የማድረግ አለበት ከመል መነሻ በዓለም ላይ እጅግ በጣም ዝቅተኛ ታሪፍ ከመከፈልባቸው አገራቶች ውስጥ ነው የምትመደበው። ተቋሙ እነዚህ መንገዶች ተቀብለው ማስተዳደር መጠገን ብቻ ሳይሆን ተጨማሪ ሴቶችንም ለተቋሙ እየጨመረ ፕሮጀክቶችን አቀደን ለተቋሙ የሚያስፈልጉ ዓለም አቀፍ ስታንዳርድ እንዲጠብቅ ለማድረግ የሚያስፈልጉትን ነገሮች ደረጃውን የጠበቀ እንዲሆኑ ለማድረግ እነዚህ ተጨማሪ ሴቶችንም እየጨመረ አላማውን ለማሳካት በመስራት ላይ ነው የሚገኘው። አገራችን የጀመረቻቸውን የልማት እና የብልጽግና ጉዞን በማሳካት ውስጥ የራሳችንን ትልቅ አሻራ የማኖር ስራዎችን ለመስራት የረጅም ጊዜ እቅዶችን አውጥተን የአጭር ጊዜ እቅድምን አውጥተን በመስራት ላይ ነው የምንገኘው። ደህንነቱ የክብር ስማችን ነው የሚለው የኢትዮጵያ ክፍያ መንገዶች ኢንተርፕራይዝ ላፍታም ያልተቋረጠ የ24/7 አገልግሎት እየሰጠ ይገኛል። ኢንተርፕራይዙ የሚሰጣቸውን አገልግሎቶች ከዚህም በላይ ከፍ ቢያደርግ የደንበኞችን ፍላጎት ያሟላል። በዚያው ልክ የገቢ አቅሙንም ያሳድጋል።